የማለዳ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጊዜያት ባለቤት እግዚአብሔር አምላክ ሆይ የጨለማውን ግርማ ገፈህ ብርሃንህን እንድመለከት ስላደረግከኝ አመሰግንሃለሁ። በመኝታዬም ስለጠበቅከኝ ከሞት ስለሰወርከኝ እጅ መንሳቴን አቀርባለሁ። ቸር እረኛዬ ትጉህ የማታንቀላፋ ነህና ሌሊቱን ከእኔ ጋር ሆነህ እንድጠበቅከኝ ይህንን ማለዳ ባርከህ ቀድሰህ የሰላም ውሎ እንድውል ቀኝህ ተርዳኝ። መንገዴን ሁሉ ከፊት እየሆንክ ምራኝ። ከደካማ ፍጡርነቴ የተነሣ በኋላዬም ምን እንዳለ አላውቅምና አንተ ጠብቀኝ። በዙሪያዬ ሁሉ ጠላት ያስቀመጠብኝን እንቅፋትና መሰናክል አስወግድልኝ። በመልካም እሴቶች አስጊጠኝ። ከፈተና የተነሣ እንኳን ብወድቅ አንሳኝ እንጂ አትተወኝ። በዚህች ብሩክት ዕለትም በሥራዬ፣ በንግዴ፣ በመንገዴ፣ በክብሬ፣ በአገልግሎቴ ሁሉ የጥፋት መረቡን ዘርግቶ ሰላሜንና በረከቴን እንዳያሳጣኝ የተዘጋጀውንና የሚያሴርብኝን ጠላቴን ዲያብሎስን ዕቅዱንና ሥራውን ሁሉ አፍርሰህ ሰላሜን አጎናጽፈኝ። በዚህ ዕለት ኃጢአትን አቅጄ በድፍረት እንዳልፈጽም በመዘንጋትም እንዳልተገብር አድርገኝ። ደም ከሚፈስበት፣ ፍርድ ከሚዛባበት፣ ድሃ ከሚበደልበት፣ በማታለልና በማጭበርበር ከሚከበርበት፣ ጣዖትና ሰይጣን ከሚመለክበት ሥራና ቦታ ሁሉ ፈጽመህ ጠብቀኝ። ደካማው ልጅህ እጆቼን ዘርግቼ መንገዴን እንድትመራኝ በቀረብኩ ጊዜ ኃጢአቴንና በደሌን አይተህ ሳትጠየፈኝ ተቀብለህ ምራኝ። ዕለቱን ሁሉ ፈቃድህን ማድረግ እንድንችል በቃልህ አስተምረኝ። መንፈስ ቅዱስ ሕይወቴን ይቆጣጠር። ትናንትን እንደ ጠበቅከኝ፣ እንደ መገብከኝ፣ ከክፉም እንደ ሰወርከኝና እንደ ፈወስከኝ ዛሬም እንደ ፈቃድህ ጠብቀኝ። አንተ ያልከው ይሆን ዘንድ ግድ ነውና በከንቱ ከመጨነቅና